سلام عدرانو انديت عدراجو مسكن ملكام قدي كأغرس مراجاتنا من جمرو بيتنان تنولد بشاشة مني كتما وشاشة وسط يتد على بوم فاندتو يارات زانات هيوت مالفو تسامتو عليهم بأساس وينينتو بركاتو جين مراجاسي قارو تنبرن قدي بأورمي أكل الشاشة مني كتما بيتنان تنولد بتلي نراتشو لما كفاتي ودادقو بلاستيكو جين يساب سابو ينبرو هزانات كوشاشة بميلك مبت ساعات كوشاشة وسط ينبرا بوم فاندتو نو عارات زانات ሊታጭ ያለፈው ከዚህ ውስጥ ደግሞ ሌሎች ሁለት ህጻናት ደግሞ ጉዳት ደርሶባቸው የህክምና ክትትል እየተደረገላቸው ይገኛሉ ማለት ነው። ሌላው አሳዛኝ ክስተት ተይዞ ህይወታቸው ካለፈው አራት ህጻናት መካከል ሶስቱ የአንድ ቤተሰብ አባላት መሆናቸውን የሃሩፋ ክፍለ ከተማ የወንጀል ምርመራ ክፍል ኢንስፔክተር ካማል ጄላን መግለጻቸው ኦቢን ዘግቧል። እንግዲህ ጉዳት የደረሰባቸው ህጻናት የህክምና ክትትል እያደረጉ እንደሆነ ነው የተገለጸው። በርካቶች እንግዲህ በዚህ ዙሪያ ላይ በተለይ በቆሻሻ ስፍራና አንዳንድ የወዳደቁ ነገሮችን ህጻናት እንዳይነካኩ ወላጆችም እንዲያስተምሯቸው ወይም ደግሞ ጥንቃቄ እንዲያደርጉ በዚሁ መልእክት አስተላልፏል። ነገር ግን የልጆቹ የኑሮ ሁኔታ ዝቅተኛ ከመሆኑ አንጻር የወዳደቁ ፕላስቲኮችን በሚሰበስቡበት ሰዓት ህይወታቸው ማለፉ ነው የተነገረው። እንግዲህ በርካቶች በዚህ ዙሪያ አሳባቸውን ያጋሩ ነበር። ከተለይ ህጻናት ጥንቃቄ ሊደረግላቸው ይገባል የሚለውን ሀሳብ አንስተው ሀዘናቸውን የገለጹ በርካቶች ናቸው በዚህ መረጃ ዙሪያ ማለት ነው። አዎ በጣም ያሳዝነው ትላንት በጣም መነጋገር የሆነ ዜና ነበር። በተለይ ደግሞ ሶስቱም ህጻናት አንድ ቤተሰብ አባላት ናቸውና ልብ የሚነካ ነው። አዎ ሌላው መረጃችን እንግዲህ ከዚሁ ከሀገር ውስጥ አንድ የፈጠራ ባለሙያ ወጣት ነው የምንመለከተው። ይህ ወጣት እንግዲህ ሞተር ሳይክል በመስራት ላይ ይገኛል። በወላይታ ዞን አረካ ከተማ የተለያዩ ፈጠራዎችን እየሰራ ነው የሚገኘው ወጣት አጃይ ማጆር ይባላል። ይህ ወጣት እንግዲህ በተለይ የተለያዩ ሞተር ሳይክሎችን ቀጥቅጦ በመስራት ወደ ተሻለ አቅም እንዲኖራቸው ነው የሚያደርገው። እንግዲህ ያረጁና አነስተኛ ሲሲ ያላቸውን ሞተር ሳይክሎች ድጋሚ ጠፍጥፎ ዲዛይን በማውጣት ቅርጽ በመስጠት ነው ከፍተኛ ጉልበት እንዲኖራቸው አድርጎ የሚሰራቸው መልሶ ማለት ነው። እነዚህ እንግዲህ ሞተር ሳይክሉን ዲዛይኑን ለመስራት ቢያንስ አንድ ወር ጊዜ ውስጥ እንደሚወስድበት ነው። ይህም ቀደም ብሎ ሀሳቡ በአይምሮ ውስጥ እንደሚስለው እና ከዛም በኋላ ግብአቶችን እና ሁኔታው ሲመቻችለት ወደ ተግባር እንደሚገባ ነው የተነገረው። እንግዲህ ኬቲኤም የተባለ ስያሜ የተሰጠው የሞተር ሳይክል ከውጭ ተገዝቶ ቢገባ የተለያዩ ቀረጦችና ከውጭ የሚገባበትን ወጪ ጨምሮ እስከ 1 ሚሊዮን ብር ሊጠጋ ይችላል የተባለው የዚህ ሞተር ሳይክል ዋጋ፣ አሁን ግን እሱ ያመረተው ያለው ከዚህ ባነሰ ዋጋ እስከ 200 ሺህ ብር ወይም ደግሞ ከዛ ባነሰ ከ200 እስከ 250 ሺህ ብር ባሉት ዋጋዎች ውስጥ ለገበያ እያቀረበ እንዳለ ነው የሚገኘው። እንግዲህ ይህ ወጣት ከዚህም በላይ ትልቅ ራዕይ እንዳለው ነው የተነገረው። በዋናነት ሞተር ሳይክሉ በተለያዩ መልክዓ ምድሮች ላይ መጓዝ የሚችል መሆኑ ነው የተገለጸው። ምክንያቱም አስቸጋሪ አቀባታማ ቁልቁለት ዳገት የሆኑ ቦታዎችንም መውጣትና መውረድ ይችላል። በዚህም ደግሞ በተለይ ደግሞ የጤና አገልግሎት ለሚሰጡ ጤና ተቋማት እንዲሁም ደግሞ በውትድርና ስራ ላይ ለሚገኙ መከላከያ ሰራዊት ምቹ ቦታ ባልሆኑ ሁኔታዎች ውስጥ የተለያዩ አገልግሎቶችን ለማድረስ ለሚፈልጉ ሰዎች ይህ ሞተር ሳይክል ትልቅ አገልግሎት እንደሚሰጥ ነው እንግዲህ በስፋት የተናገረው። የኢቢሲ ሳይበር ሚዲያም በስፍራው በመገኘት ነው እንግዲህ ወጣቱን ቃለ መጠይቅ አድርጎ ስራውን ያቀረበው። ሙሉ የወጣቱን ስራና ታሪክ ለመመልከት በኢቢሲ ሳይበር ሚዲያ የዩቲዩብ ቻናላችን ቀሪውን የእሱን ስራዎች መመልከት እንደምትችሉ ለተመልካቾቻችን በዚሁ ማሳወቅ እንወዳለን ማለት ነው። ሌላኛው እንግዲህ ወደ ውጭ የሚወስደን መረጃ አንድ ዶክተር ነው። እኚህ ዶክተር እንግዲህ በዓለም አቀፍ ደረጃ ታዋቂ ናቸው። የአይን ሕክምና ነው የሚሰጡት። ዶክተር ሳንዱ ክሩት ይባላሉ። እሳቸው እንግዲህ ለረጅም ዓመታት በአይን ቀዶ ጥገና ስራ ውስጥ የተሳተፉ ናቸው። እስካሁንም ባለው እንግዲህ እስከ ቅርብ ጊዜ በወጣው መረጃ ቢያንስ ወደ 180 ሺህ ለሚጠጉ ሰዎች የአይን ብርሃናቸውን መመለስ ችለዋል። እንግዲህ እኚህ ዶክተር በተለያዩ ሀገራት ኢትዮጵያን ጨምሮ በአፍሪካ ሀገራትና በኤዥያ ሀገራት ጭምር
ነጻ የአይን ህክምና ሲሰጡ ቆይተዋል። በተለይ ደግሞ ከሞራ ግርዶሽ ጋር በተያያዘ ቀለል ያሉ የቀዶ ጥገናዎች ነው የሚያከናውኑት። እኚህ ዶክተር እንግዲህ በተለይ ራያቸው አሁን ላይ ወደ 500 ሺህ የሚጠጉ ሰዎችን የአይን ብርሃናቸውን ለመመለስ ራይ ሰንቀዋል የተባለው እንግዲህ በየሳቸው ህይወት በተለያየ መልኩ በተለያዩ ሚዲያዎች ከዚህ ቀደምም ሲቃኝ ነበር። አሁን ላይ እንደ አዲስ በሳውዝ ቻይና ሞርኒንግ ፖስት ላይ አግኝተነው እኛም ለማስዳሰስ ወደናል። እንግዲህ እኚህ የሰለጠኑ ዶክተር የአይን ሞራ ግርዶሽን ቀለል ባለ ሁኔታ በአምስት ደቂቃ ውስጥ ነው አከናውነው የሚጨርሱት። በተለይ በኔፓል ነው፣ ኔፓላዊ ናቸው እኚህ ዶክተር። በኔፓል እንደዚሁም ደግሞ የህክምና መስጠት የሚችል ተቋም ወይም ፋውንዴሽን አቋቁመዋል። ከአይን ህክምና ጋር በተያያዘ በርካቶችም የእኚህን ዶክተር ስም እያነሱ ምስጋናቸውን እያቀረቡ ነው። በተለይ ደግሞ የተለያዩ ሽልማቶችንም ከተለያዩ ተቋማት ተበርክቶላቸዋል። እንግዲህ እሳቸው ወደዚህ ህክምና ዘርፍ እንዲገቡ ያነሳሳቸው ነገር እሳቸው የተወለዱት በተለይ ራቅ ወዳለ ገጠራማ ቦታ የህክምና አገልግሎት በቀላሉ የማያገኙበት የትምህርት ሁኔታ እሳቸውም የተማሩት አንድ ሳምንት የእግር ጉዞ ተጉዞ የሚማሩበት ትምህርት ቤት ነው እና ብዙ መሰረተ ልማቶች ያልተሟሉበት ሁኔታ ነበረ። እህታቸውን በ17 ዓመቷ በሳምባ ነቀርሳ ምክንያት ካጡ በኋላ ወደ ህክምናው ዘርፍ ለመቀላቀል ነው ከዛ ጀምሮ ራያቸውን የሰነቁት። ወንድማቸውም እንዲሁ በሌላ ህመም አጥተዋል ማለት ነው። ከዛ በኋላ በስራ አጋጣሚ ካገኙት ጓደኛቸው አጋር ጋር በመሆን ወደዚህ ይህን ፋውንዴሽን አቋቁመው ለበርካቶች የአይን ብርሃን መመለስ ምክንያት ሆነዋል ማለት ነው። አሁን ላይ እንግዲህ ፍሬያቸውን እያዩ ይገኛሉ። በርካቶችም የእሳቸውን ታሪክ እያነሱ በርካታ ሀሳብ አስተያየት ይሰጣሉ። አሁን ላይም ስራቸው አልቆምም፣ እኚህ ዶክተር ሲታወሱ ይኖራሉ ሲሉ ነው እንግዲህ መረጃውን ይዘውት የወጣው ሚዲያ በስፋት ሲያስቃኝ የነበረው። በርካቶችም እንግዲህ አድናቆትና አስተያየት ሲሰጡበት የነበረው ጉዳይ ሆኖ አግኝተነዋል ማለት ነው። ሌላው የመጨረሻ ጉዳያችን እንግዲህ ቀደም ብላችሁ ስታነሱት የነበረው የኢኳዶር አዛውንት ጉዳይ ነው። በርካቶች ሀሳባቸውን ሲሰጡበት ነበር። እንግዲህ ከአንድ ሳምንት በፊት እኚህ ኢኳዶራዊ አዛውንት ቤላ ሞንቶኒያ ይባላሉ። ባለፈው ሳምንት ነበረ ህይወታቸው አልፏል ተብሎ በአስክሬን ሳጥን ውስጥ የተቀመጡት። ከአምስት ሰዓታት በኋላ ነበረ ከዛ ውስጥ መውጣት የቻሉት። እንግዲህ ድምጽ አሰምተዋል። ነገር ግን በዛ የነበሩ የቀብር ስነስርዓቱን የሚያስፈጽሙ ሰዎች ግን እኛ ድምጽ ሰምተን ሳይሆን ልብሳቸውን ለመቀየር በምንከፍት ሰዓት ነው እንቅስቃሴ ሲያደርጉ ያገኘ ናቸው ተብሏል። ከዛ ወደ ጽኑ ህሙማን ክፍል ነበረ የተዛወሩት። በዛም እንግዲህ በጽኑ ህሙማን ክፍል ለሳምንታት ክትትል ሲደረግላቸው ቆይቶ አሁን ላይ በእርግጥ ዶክተሮቹ መሞታቸውን አረጋግጧል ማለት ነው። ቀደም ብለን እንግዲህ ስናነሳው እንደነበረው የአገሪቱም ጤና ሚኒስትር እንግዲህ በቀጥታ በመሄድ የመሞታቸውን ሁኔታ አረጋግጧል ማለት ነው። እንግዲህ ካታሊፕሲ የሚባል የህመም አይነት ነው። ይህም ህመም እንግዲህ ሰዎች ራሳቸውን እንዲስቱና እንዲደርቁ የሚያደርግ መሆኑን በፊት በነበረ ህመማቸው ላይ ይህንን መረጃ አግኝቻለሁ ብሏል። እንግዲህ አሁን ላይ የኚህ ሴት ስርዓተ ቀብር ተፈጽሟል። ልጃቸውም እንግዲህ አሁን ላይ በሆነ ሁኔታ በጣም አዝኛለሁ፣ ከዚህ በኋላ ህይወት ስለኔ ከባድ ነው ሲል ነው እንግዲህ በወጣው መረጃ የተገኘው። ከዚህ በፊትም እንግዲህ አንዲት ሴት የ82 ዓመት እድሜ ባለጸጋው አሜሪካዊ በኒውዮርክ እንዲሁ ተመሳሳይ ታሪክ ገጥሟቸው እሳቸውም ከአስክሬን ውስጥ በህይወት መውጣት ከአስክሬን ሳጥን ውስጥ በህይወት መውጣታቸውን ዋቢ አድርጎ እንግዲህ ቢቢሲ ለዘግቦት ሳጥኑ መረጃ ካላት ያለው ነገር አለ ማለት እንግዲህ ስለ አስክሬን ሳጥኑ የተባለ ነገር የለም። ምናልባት እንግዲህ በግል ለሱ መረጃ የቤተሰቦቻቸው ጉዳይ ይሆናል። ምናልባት ግን የእኚህ ሴት ከአንድ ሳምንት በኋላ ተመልሶ መሰናበት ያው ማንኛውም ሰው የተወሰነ እድሜ ሆነ የተሰጠው ገደብ፣ ነገር ግን እኚህ ሴት ለተወሰነ ለአንድ ሳምንት ቢሆን ማንሻም እድሜ ነው ይባላል ሞትን አምልጠው ነበር የሚል አስተያየት ሲሰጥም ነበር። የበርካቶች መነጋገሪያ ስለነበረ የምርም አሁን ላይ መሞታቸው ድጋሚ መነጋገሪያ እንዲሆኑ አድርጓቸዋል ማለት ነው። ለዛሬ ያስኳቸው መረጃዎች እነዚህ ይመስላሉ። ማስቲ እናመሰግናለን።